يه يا أم مامي ديانو رأياتشن يتواهدو هايمانو تاتشنن ماسفافات بيتا كريستياناتشننم متأبكنو إيشي هليناتشنن سبسب بادرغن بونت قالو بيتشاي دلم هيو تاتشو أستمارينو هلاتشو متاوكواتشو اللاتشونا وراباتاتشن يغبر مسكال وصداتشو اللو هليناتشنن سبسب بادرغن ካወደ ምህረት የሚተላለፈውን መልእክት እንድንሰማ አምላካችን እግዚአብሔር ይርዳን ወደ አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበሩ አባታችን መላከ ብርሃን መምህር ዘመነ ካሴ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ እግዚአብሔር አምላካችን በመቤታችን አማላጅነት በመድኃኔ ዓለም ቸርነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? የዛሬው ትምህርታችን ርዕስ ንግስቲቱ በቀኝ ትቆማለች በሚል ነው። መዝሙር 44 በቅንፍ 45 ቁጥር 9 እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት በዚህ ርዕስ ማን ያስተምረን? ክብር ለመዳን ያለም ይሁን። እኛን ሰማለን እግዚአብሔር ይናገራ። በወርቅ ልብስ ተጎናጽፋና ተሸፉና ንግስቲቱ በቀኝ ትቆማለች። ክብር ለመዳን ያለም ይሁን። አዎ እመቤታችን ድንግል ማርያም ለኔና ለናንተ አስታራቂ ሆና ስለተሰጠችን ደስ ይበላችሁ። ክብር ለመድኃኒዓለም። እንግዲህ ይህ ትንቢት ተናጋሪ አዎ ልበ አምላክ ዳዊት አዎ ከአንድ ሺህ ዓመት በፊት እመቤታችን ከመወለዷ መድኃኒዓለም ክርስቶስ ከመወለዱ አስቀድሞ ከአንድ ሺህ ዓመት በፊት ይሄንን ትንቢት ተናግሮ ነበር። ክብር ለመድኃኒዓለም ይሁን። አዎ ወርቀ አዎ ወርቀ ዘቦ የወርቅ ልብስ ለብሳ ተጎናጽፋና ተሸፍና ንግስቲቱ በቀኝ ትቆማለች ብሎ የተናገረው እንደነገርኳችሁ ጌታ ከመወለዱ ድንግል ማርያም ከመወለዷ ከአንድ ሺህ ዓመት በፊት ይሄን ቢተነግሮ ነበር። ለምን ትቆማለች ነው ጥያቄው። ንግስቲቱ በቀኝ ትቆማለች ሲል ምን ማለት ነው? በንግስቲቱ በቀኝ የቆመችው ለምን እንደያላችሁ እንደው ለማማለድ ለማስታረቅ ነው። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። እስቲ አመስግኑት እግዚአብሔር። ማንና ማን ነው መታስተረቀው ንገሩኝ። እ ማህር ወልደ ወተዘከር ኪዳኔ እያለች አው ንግስቲቱ እነዚህን ኃጢያተኞች እነዚህን በደለኞች እነዚህን ሱታን ማርልኝ ይብላ የምታስምር እናት ነው ያለን። ክብር ለመድኃኒዓለም ይሁን። የወርቅ ልብስ ተጎናጽፋ ተሸፈና ንግስቲቱ በቀኝ ትቆማለች ሲል የወርቅ ልብስ ማለት ምን ማለት ነው ስንል ምግባር ከሃይማኖት ጋር ይዛ የመቤታችን ምግባር ዝምታ ነው። የመቤታችን ምግባር ትዕግስት ነው። የመቤታችን ስራዋ ምስጋና ነው። የመቤታችን ስራዋ ልመና ነው። እኔና እናንተ ያለን ሃይማኖት እንቁ ይባላል። ክብር ለመድኃኒዓለም ይሁን። እስቲ አመስግኑ። ይሄንን እንቁ በእራያዎች ፊት እንዳትጥሉ ታጠንቀቁ። እንደናታችሁ በሉ እንደ ድንግል ማርያም ምግባር ከሃይማኖት ሃይማኖት ከምግባር ደርባችሁ ለብሳችሁ ተጎናጽፋችሁ ተገኙ ይላል። ክብር ለመድኃኒዓለም ይሁን። አዎ እመቤታችን አዎ
مغبار كهيمانوت هيمانوت كمغبار لبسانا تغونا اسفا بك اني تقوم عالك املاكاكين مدانتاكين ايسوس كرستوسين لبسا تغونا اسفا كسقوا سقا كنفسوا نفس بتواهدو يكبرون املاكاكين يزاتا جينتا لش كبر لما داني على ميون زي عبيري تمسكنون او تبالو يم يعملكو وغن وچشن راستش فتعريش يهوناون نغوس كرستوسن مرتشالنا نسحا سغا نسحا نفس يزش تغينتشالنا مريم هوي دسي بالش كبر لمدهان العالمين مريم هوي دسي بالش بسقوا نصونات بنفسوا نصونات او يا بات شنويت يوغن شنويت يزمدوكشن نغر ارشي جيتا ውበትሽን ወደዋል ይላል ክብር ለመድኃኒዓለም ይሁን ምን አይነት ውበት ውበት ሲባል መልክ እንዳይመስላችሁ ውስጣዊ ውበት ውጫዊ ውበት በስጋሽም ንጹህ ነሽ በነፍስሽም ንጹህ ነሽ ከጠጉሯ ጀምሮ እስከ ጥፍሯ ድረስ እመቤታችን ውብ ናት ደስ ይበላችሁ ክብር ለመድኃኒዓለም ይሁን አዎ ማሃሌ ማሃሌ ዘሰለሞን ምራፍ 6 ላይ እንዲላታል ማርያም ሆይ እህቴ ሙሽራ ውብ ነሽ ነውርም የለብሽም ይላታል ክብር ለመድኃኒዓለም ይሁን ነውር የለብሽም ውብ የሆነች ነውር የለብሽም አዎ ንጽሐ ስጋ ንጽሐ ነፍስ ይዘሽ تغنيش جيتام وبتشين ودده وستشنم لايشن بدنجلنا صنساچو بدنجلنا ولدچو بدنجلنا توتا تباچو دسي بلاچو كبل لمدهن هرميو زابير يمسك سلازي نو انغدي انيا نغستيتو بقني تقومالش يي صنات نو يي نصهنا نو يي قدسنا نو ይህ ማማለድ ነው ይህ ማስታረቅ ነው ስለዚህ ነው ልብ አምላክ ዳዊት አመስጥሮ ተናግሮ አው የዚህ ዓለምን ጣጣ የዚህ ዓለምን ሸክም የዚህ ዓለምን ትብትብ ሸክም ተይው እርሽው አው ፈጣሪሽን አው ንጉስ ክርስቶስን ይዘሻል መርጠሻል ታቅፈሻል አጥብተሻል ክብር ለመድኃኒዓለም ይሁን እግዚአብሔር ይመስገን እና እናቶች አባቶች እህቶችና ወንድሞች ከዚህ የምንማረው ነገር አለ ንጽሐ ስጋ ንጽሐ ነፍስ ይሄንን አው አንድነት አድርጋ አስተባብራ የያዘች እናታችን የሚያስተምረን ካለባበት ጀምሮ ካቋቋም ጀምሮ በህይወታችን ሁሉ አው نصحى سقا نصحى نفس اندنيس اكزيابي هير يردان بايناتشنم هاتيات اندانسر او نصحى نفس نصحى سقا سيبا منالوات وقلو كل انتناتشنم كل انتناتش باينو ايتو بلو باينو ايتو بلبو ياسبا عامن الزرايل ماتيوس عمست ቁጥር 27 አይናችን ሊጾም ያስፈልጋል ጆሮአችን ሊጾም ያስፈልጋል ከንፈራችን ሊጾም ያስፈልጋል እጃችን እግራችን ሊሰበሰብ ያስፈልጋል መቤታችን 12 አመት በቤተ መቅደስ ጸለየች ነው የሚለው ክብር ለመድኃኒዓለም ይሁን ከመላእክት ጋር ነው የተቀመጠ በቤተ መቅደስ ከመላእክት ጋር አዎ ምግዋ መላእክት ናቸው የሚመግቧ
የሚጠብቋት የሚያረጋጓት ከወላዲታም ጋር የነበሩ በቤተ መቅደስ ቅዱሳን መላእክት ናቸው። ንጽህና ቅድስና ፈጣሪን ብቻ ማሰብ ከእግዚአብሔር ጋር መኖር እንዲህ ያለች ትጸልይ ነበር። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ እንዲህ ትል ነበር፣ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል። ስለዚህ ትውልድ ሁሉ ምን ይሉኛል? ያመሰግኑኛል። ክብር ለመድኃኒዓለም ይሁን። ብጽዕት ነሽ ይሉኛል፣ ልዩ ነሽ ይሉኛል። አዎ፣ አሁን በዓለም ላይ ስታዩ እንግዲህ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ቅድስት ድንግል ማርያም እመቤታችን እንላታለን። ክብር ለመድኃኒዓለም ይሁን። እመቤታችን በሉስቲ ቅድስት ድንግል ማርያም የጌታና አንቺ ብቻ ነሽ በሏት እስቲ ባካችሁ። ክብር ለመድኃኒዓለም ይሁን። ሌላ አለ እንዴ? የለም እኮ ማርያም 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 አይልም ደማችን፣ አይልም እስትንፋሳችን። አሁን በዚህ ያልተወለደ ዝ ውስጥ አለ? ንገሩኝስ። ማርያም ማርያም ተብሎለት ያልተወለደ ልጅ አለ ዝ ውስጥ? ሁላችን በዚህ ነው የተወለድነው። ክብር ለመድኃኒዓለም ይሁን። ማርያም ማርያም ማለት ምን ማለት ነው ሲባል የማርያም ስም ሲተረጎም ማ ማለት ማህደረ መለኮት ማለት ነው። የመለኮት ማደሪያ። እግዚአብሔር ማደሪያውን ቀደሰ፣ ለየ፣ አከበረ ብሎ ላይ አስቀመጣት። መለኮት ማለት እግዚአብሔር ማለት ነው። የእግዚአብሔር ማደሪያ ማለት ነው። ርርተ ህሊና ማለት ነው። የልብን የምታውቅ የልባችንን የምታውቅ የምታማልድ ለልጇ የምታደርስ ርርተ ህሊና። ርሩ አይደለችም? ነገሩኝ። ለውሻ ያዘነች ጫማዋን አውልቃ በወርቅ ጫማዋ ለውሻ ውሃ ያጠጣች ርርተ ህሊና ናት። ክብር ለመድኃኒዓለም ይሁን። አመስግኑ እግዚአብሔር ይመስገን። ርርተ ህሊና። ስለዚህ ይህ ስም ማር ጣፋጭ ማለት ነው አይደለም? ማር በሉ እስቲ። አዎ፣ ማር ማለት ፍጡር ማለት ነው። ከንቦች የሚዘጋጅ ማር፣ ከፍጡር የተገኘች ማር፣ ያም ከሰማይ የወረደ እንጀራ ማለት ነው። ያም ሰማያዊ ነው፣ ማር ምድራዊ ነው። አንድ ላይ አንብቡት እስቲ። ማርያም። ክብር ለመድኃኒዓለም ይሁን። ያም ሰማያዊ በገነት ውስጥ የሚገኝ ምግብ ነው። ማርያም ስንል የኢየሱስ ክርስቶስንም ስም በያም እንጠራለን። ማር ደግሞ የሐናና የኢያቄም ልጅ ድንግል ማርያምን እንጠራለን። አራት ቀለም የተያዘው ሰማያዊና ምድራዊ ነው። ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያም ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ብጽዕት ይለኛል። የተለየች ናትና ነው። ያልገባቸው ያልተጠቀ ቀሙ ሰዎች ይህንን ማር አልበሉ፣ በዚህ ማር አልተጠቀሙ። ይህንን ማር ቢጠቀሙ ኖሮ በማሩ ቢጠቀሙ ኖሮ በነፍስም በስጋ ይፈወሳሉ ማለት ነው። የምድር ባለጸጎች እጅ መንሻ ይዘው ወደ አንቺ ይማልላሉ፣ ይሰግዳሉ። የምድር ባለጸጎች እነማን ናቸው? ፎቅ ያላቸው፣ መኪና ያላቸው፣ ብር የተረፋቸው እነማን ናቸው? እነዛ ባለጸጎች የምድር ባለጸጎች ሳሊለነ ቅድስት ብለው ስሟን የሚጠሩ ናቸው። ደስ ይበላቸው። ክብር ለመድኃኒዓለም። ሳሊለነ ቅድስት በሉ እስቲ። ሳሊለነ ቅድስት። ቅድስት ሆይ ለምኝልን። አዎ፣ ይህንን የሚሉ የምድር ባለጸጎች ናቸው። ኃጢአትንና ጽድቅን ለይተው የተመረጡትና ያልተመረጡትን፣ የተለዩትንና ያልተለዩትን ለይተው የሚያውቁ
ولاري تاملا قدستا قدوسان دنجل ماريام عمال جين ياستاركين هات ياسر كالو بدي يالو سبع سمنت نفسي بلو بلا ياسر بترين وها يتمارو بز سمنا ودسي بلاش كم اللي مداني أنا بز سمنا يتمارو يمدر بالاس أقوش إخزابيرين يمياو كوناچو يمدر بالاس أقوش الناتون يمياو كوناچو هابتما تتوت يمهنو هابت يترفاچو يترفرفاچو تتوه يدوان أما بيتاچنين يازاكن يزوهي قبال كم اللي مداني أنا ميو إساوي كنانيا النزيبالو سعادة نكلب سيلبسو كواليت متوالو يلا رأيو عنا سبعة تسرى سوستلاي النزيس عادة نكلب سيلبسو كواليت متوالو النزي كتالاكو مكرا بابا قدم لبسا كون عطباو عناسو كتالاكو مكرا عملتو يمتونا كوالو كبلا مدهان عالميون تاعت ياتوتو تاعتفو يدنجل مريم ليج يسوس كرستوس بسات انسجان نادم تاعتفن منجس سمعت النور سالن كبلا مدهان عالميون زاويري تمسكني نو يمدر بالاس اقوج جنت منجس سمعت يميقوناتو النزدمو او مقبار حيمانو تيازوناتو يدنجل مريم وداجوج اندناتاتو اندناتاتو اندملاكاتو بمجبار بهايمانوت يتموشرو بمجبار بهايمانوت ينورو سنكاتون يسنكو النزي او يكزاهر منجز يورسالو دسيبالاتو كبلا مداني علم زابير نامسكم او ودي منجز تسميات تاسقب بياتشو اللشي او النزين ايامار لش او اجمان شايزو طعفون اتعانون شاماون علواساتون مقارجاون نايا كدسات يزو مويتي او عدينين عمالجين عستاركين بلو يمتوتن وده نقوسو الفن تاسقب بياتشو اللش ينقصوا الفين منجس السماية نودسي ولا شكرا لله مداني عليهم منجس السماية تاسقب يا تشوالش كانت وتشينم على قوتش درجش تشوم يا تشوالش استيامس قنوك زهر الناس تاو بمبيتاتشين ليش بجتابة يسوس كرسوس أو يمنجس السماية كلف يتسات أشوا كانت ناتشوا استيامس قنوك زهر أو تسراب مدر تسراب السماية سلام دراوي نجر سنجراتو كالام مناتو سلام ياوي نجر بنجراتو اندي تامنا لاتوي لزنو كدوس بيتروسن انت عالتنا بزيك عالتنا بيتكتانيون سراتال بمدير يا سيركو بسماي يتا سريو بمدير يا فتاو بسماي يتا فتايون انكا يمنجس سمات كل فالنا ستو كبلا مدانا لميو ياو يا كدوس بيتروس لجوشي هيك ادسالو ياو كوربو يا كوربالو ياو تتمكو يا تمكالو اكستيك زايرنا مسجنو ياو تسرابا متسرابا كاناتو تشيشين بالو لجو تشيشين كاناتا درجاش جاجو تا درجاش تيشو ميا تشوالشي تورو تنجر ميجر منو زايرتا مسجنا يهون مويتاچن دنگل ماریامن ترتو سلام مويتاچن بلاو کتا کولو لمنو زاری میقدسو کاهنات زاری میبارکو کاهنات زاری متایواچو میفتو میاسرو کاهنات یتگنوت بمویتاچن سم تمرون اند زاری الگا گبتولاچو مگب تزگایتولاچو تمرو ایدل کوشا گار تاگلو بمویتاچن سم تمرو سلازي جاجوش عدرجاش تاشومي عالش كالجيش كفالا مداري على ميون جاجوش ناتشو مالا يمنجس سماتم كدوس اوروسم سلام مبيتاشن سينجر انديالا كولتانيا كورونتوس مراف اسران كتر هولتلا انديلا بغزيابي هير كنات اك انا شوالو اندى نسيت
دينجل انانتن لكريستوس عاج اتشاتشو هالو يلال كبل لمدهان هالميو استيامس قنو باكا بكزي عبير كنال عاج اناتشو هالو اندنس ايه دينجل انانتن لكريستوس عاج اتشاتشو هالو قدس باولوس قدس دينجل مريم لجيتا ليسوس كريستوس እናትነት ነው የታጨችው ከበለሱ ይሁን እስቲ አመስግኑ ታዲያ እንደ ድንግል ማርያም አጭቻቸዋለሁ የማማደሪያ እንድትሆን የእግዚአብሔር ማደሪያ እንድትሆን እግዚአብሔር አባታችን እንድሆን እኛ ልጆቹ እንድንሆን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ሁላችሁም እቺን ቃል አብራችሁ ላመኑበት ሁሉ በሉ የእግዚአብሔር ልጅ ሆኑ ዘንድ ስልጣን ተሰጣቸው ልጆች ከሆናችሁ ደግሞ ወራሾች ናችሁ ደስ ይበላችሁ ክብር ለመድኃኒዓለም አያችሁ ተመልከቱ አስተውሉ እንግዲህ አምነው ለተጠመቁ ሁሉ የእግዚአብሔር ልጅ ለመሆን ስልጣን ተሰጥቶናል ለዚህ ነው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ምንል ላመኑበት ኦሪ ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ተመልከቱት እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ በእምነት እኮ ነው ማመን እግዚአብሔር ብቻ ነው አምላክ ሌላ ጌታ የለም እንዲህ ይላል መዝሙር 9 ቁጥር 11 በጽዮን በሉ ለሚኖር ለእግዚአብሔር ዘምሩ ጽዮን ማለት እኮ ድንግል ማርያም ናት ጽዮን ማለት አምባ ማለት ነው ጽዮን ማለት ጥላ ማለት ነው ጽዮን ማለት መጠጊያ አምባ ጫማ ማለት ነው እሾክ እንዳይወጋ እንቅፋት እንዳይመታ ፀሐይ ወአይው እንዳይመታ ጥላ አምባ መጠጊያ ማለት ነው በብሉይ ኪዳን ጽዮን ትባላለች በአዲስ ኪዳን ማርያም ትባላለች ክብር ለመድኃኒዓለም ይሁን ቀጠለና እንዲህ ማለ መዝሙር 131 በቁንፍ 132 ቁጥር 13 እግዚአብሔር ጽዮንን መርጧታል ማን መረጣ እግዚአብሔር ታላቅ የስድብ አፍ ተሰጠው ይላል ሰይጣን ዳቢሎስ ራእይ ዮሐንስ ምዕራፍ 3 ላይ ተመልከቱ ታላቅ የስድብ አፍ ተሰጠው ያልገባው ትውልድ ማርያም እንደኛ ሰው ናት ይላል ማርያም እንደኛ ሰው ናት እንዴ የጌታ የናት እኮ ናት ክብር ለመድኃኒዓለም ይሁን ኤልሳቤጥ እንኳን የጌታ የናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል እኮ ነው ያለችው እንዴት ይሆንልኛል የጌታ የናት ወደ እኔ በትገባ ዘንድ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል እኮ ነው ያለችው እናት አዎ አፉን ከፍቶ ዘንዶ አሳደዳት ይላል 3 አመት ከ6 ወር በግብጽ በረሃ አሳደዳት ግን አላገኛት መርዙ ፈሰሰ ይላል ክብለ ወዳን ያለም ይሁን አዎ ያውሬው የዘንዶ መርዝ ፈሰሰ እኮ ነው የሚለው አሸዋ ላይ ፈሰሰ እኮ ነው የሚለው ምን አደከማችሁ ስል ማቃጠል እመሳደብ ምን አደከማችሁ የታግኝታችኋል እሷ ገባች ላይ ሰማይ ገባሽ ክብር ለመድኃኒዓለም ይሁን ገባች ኮገን እውላችሁ ራእይ ዮሐንስ ምዕራፍ 19 ቁጥር 11 በደንብ አድርጉና ተመልከቱት ወገኔ አሁን ጻድቃን ያሉት ገነት ነው ሀጣን ያሉ ሲኦል ነው መንግስተ ሰማያት የሚከፈተው ገና ዓለም ሲያልፍ ነው ዓለም ካለፈ በኋላ መንግስተ ሰማያትና ገሃነመ እሳት ይከፈታል አሁን ግን የጻድቃን መቆያ ገነት ነው የሀጣን መቆያ ደግሞ ሲኦል ነው ድንግል ማርያም ግን አስተውሉ እንዲህ አለ ቅዱስ ዮሐንስ እንደ መልአክ የተቆጠረው ፍቅሮ እግዚ አዎ የጌታ የኢየሱስ ክርስቶስ ወዳጅ የድንግል ማርያም ተንከባካቢ ቅዱስ ዮሐንስ እንዲህ አለ ሰማይ ባለባካችሁ ተከፈተ የእግዚአብሔር መቅደስ
تكفته يك على كيدانوم تابوت بمقدسو تايالك قبل ما داني على بكا او ولادي تاملك دنجل مريم بكانت منجس سمياتي جباتشو قبل ما داني على ميون جباتشوكو تابوت مالت مبيتاشنات تابوت يا زهر مقدس تكفته يا قال كيدانوم تابوت بمقدسو تاي እሷ ብቻ ናት መንግስተ ሰማያት የገባች በልጇ ቀኝ ቆመች እሷ ብቻ ናት ክብር ለመድኃኔዓለም ይሁን እግዚአብሔር ይመስገን ወገን ስለዚህ አትድከም ወገኔ አትድከም በዓለም ላይ አው ብዙ ሰዎች የመቤታችንን ስለ የሚያቃጥሉ አሉ የሚረግጡ አሉ የሚሳደቡ አሉ ምንም አትድከሙ እሷ ገብታለች ክብር ለመድኃኔዓለም ይሁን እግዚአብሔር ባሉ ጽዮንን መርጧታል የተወለደበትን ኢየሩሳሌምን ለዘላለም ማደሪያውን ድንግል ማርያምን መረጠ ይላል ክብር ለመድኃኔዓለም ይሁን እግዚአብሔር ይመስገን መረጠ ኢየሩሳሌም ሰማያዊት ኢየሩሳሌም ምድራዊት አለች ኢየሩሳሌም ምድራዊት እቺ ቤተ ክርስቲያናት ክብር ለመድኃኔዓለም ይሁን አመስግኑ ምድራዊት ኢየሩሳሌም እቺ መቆያ ትባላለች መቆያ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት በቀራኒው አምሳል የተሰራሽ ስጋው የተቆረሰብሽ ደሙ የፈሰሰብሽ እንዴት አደርሽ ቤተ ክርስቲያን እንዴት ዋልሽ ቤተ ክርስቲያን እንዴት ነሽ ቤተ ክርስቲያን እያለ ይኖራል ክብር ለመድኃኔዓለም ይሁን እግዚአብሔር ይመስገን በዚህ ቤተ ክርስቲያን ሰማያዊት ኢየሩሳሌም ደግሞ አዲስ ሰማይ አዲስ ምድር ቅድስቲቱ ከተማ አዲስቱ ኢየሩሳሌም ጻድቃን የሚገቡባት ምድርን ይወርሳሉ የተባሉ የሚወርሱባት እኔና እናንተ የምንገባባት አዲስ ሰማይ አዲስ ምድር ኢየሩሳሌም አለሽ ክብር ለመድኃኔዓለም ይሁን እግዚአብሔር መረጠሽ በድንግል ማርያም ምእመናን ጸጋ አግኝተው ደስ ብሏቸው በመንግስተ ሰማያት ከድንግል ማርያም ጋር ይኖራሉ ማለት ነው ክብር ለመድኃኔዓለም ይኖራሉ ልበ አምላክ ዳዊት ሁሉንም ተናግሮታል ሰው ሁሉ እናታችን ጽዮን ይላል ሰውም በውስጧ ተወለደ መዝሙር 86 በቅንፍ 87 ቁጥር 5 እናታችን ማናት ድንግል ማርያም ናት ሰው ሁሉ እናታችን ጽዮን ይላል አላልንም ወይ ነገር በውስጧ ምን ተወልዷል ሰው ተወልዷል ፍጹም ሰው ፍጹም አምላክ ኢየሱስ ክርስቶስ ተወልዷል ክብር ለመድኃኔዓለም ይሁን አው ፍጹም ሰው ነው ፍጹም አምላክ ነው እና ፍጹም ሰው እኔና እናንተ ሆኗል ክብር ለመድኃኔዓለም ይሁን እስቲ አመስግኑ ተባካች ፍጹም ሰው እኔና እናንተ ሆኗል ከአምላክነቱ ክብር ደግሞ አልወረደም አራተኛም ሆኖ አልተጨመረም ከሶስትነቱ አልጎደለም እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ነው የኛ አባት ክብር ለመድኃኔዓለም ይሁን እግዚአብሔር የተመሰገነ ቀንና ሌሊት ያመልኩታል ክብር ለመድኃኔዓለም ያመልኩታል አዎ አባታችን እግዚአብሔር ይያሉ ያመልኩታል እናታችን ድንግል ማርያም ይያሉ እግዚአብሔር የተመሰገነ ይሁን አዎ የሉቃስ ወንጌል ምዕራፍ 1 ቁጥር 30 ቅዱስ ገብርኤል በእግዚአብሔር ፊት ጸጋና ግን ተሻልና አትፍሪ አትፍሪ አው ከልጅሽ ጋር የማስታረቅ አው የማማለድ ጸጋ ክብር አግን ተሻል ደስ ይበላሽ ክብር ለመድኃኔዓለም አው አማላጅነቷ ነው ቅዱስ ገብርኤል የተናገረው አማላጅነቷ ነው ደግሞ ኤልሳቤጥ እንዲያለች የጌታዬ እናት ወደኔ ትመጣ ዘንድ እንዴት ይሆንልኛል የሰላምታሽ ድምጽ በጆሮዬ በመጣ ጊዜ
صنصو بهوني زلوا لنا أنتي كسيتو كلو تلاجيتش يتباركشنش يمحز أنشم فري جيتا يسوس كرستوس يتباركنو يانجز يكف أرجع ست سبات إلسابيت منفس قدوس مولا باتي لان كبر لما داني عالمي بنيا منفس قدوس مولا تشلال لج السوانجين منفس قدوس مولا باتك زهرنو هاو ساقا يمولا بش نعلات قدوس قبرين يتعدلو قدوس يوحنس والدين قد قد ودبيتو يزوات يديل كمس كالوسر وديبيتو يزوات يدا اما بيتاكين سلا تساتاكو موتن على كمسا بيوت الرقيلة كبير لما داني هلميو هاون مال يوحنس والدين اقود قاد على موتا ودي سما يرق اما بيتاكين يزوات سلا يدا بما اما بيتاكين سلا تساتا انهو تنات انهو لجيش بلو اكزابير سلا ساتاو موتن على كمسا اني انان نانتا اما بيتاكين بتنورا بوست أكين الزوان بالنيس بالنامن موتن عن نايم غان مسات عن نايم كالجوتش غان مساتن اندي ايو ولسم منت كانشيغار فاسم يالو على جيتا كبير لما داري انو كمرت كورغار قال كدار رجالو سلازي كدنجل ماريام قال ولسم منت قوتوال سالي لنا قدست ملو يدنجل ماريام انسم يميت ارو يميت ارو يمي اكبرات يمي ود دوات ولسم منت تفاسمو لنال ودي اكزيابير منقس لمقبات كبير لما داني هذا بمو يتاكين دلدي النت بمو يتاكين مسلال النت وطن او كالسواغار يمنور ادل تاكتون هل دل بلاشو تتاك اموبات كبير لما داني هذا انتاك اموبات نقستيتو بالو نقستيتو باك انيه تقوم عالج لاستمارن لمكرن لقسسن للولا ملاكاتشن كبر مسكان ايدرس عباتاتشن عملاكاتشن اكزيابير بارمي باتيان ايتبك اللين سلطة كتات تلاتشن لهو اللاتشون اكزيابيرنا مسكنو اش وده كور عباتاتشن وده دبراتشن وانا استداداري لمدلساتشونا ساتشو مجرشاون پروغرام عدرقو اللين انسان بابتا لن ودك ورابتا لن ابتا لن كاتمرتو جمروس كاماستا باردرس باتمرتو زريا لون دموك عليوتي عسام لن يطول لك ممنا بزيبتا كريستيان ان يابوزون غرل مدرك مبتا لن كدسان ودزيبتا كريستيان ودزيبتا كامتا جمرو بس ابو بامتوك زريا لن سنتنا غروش يتا درغونو بامازيلا اندسيت كاربا سنتنا غرتا درغو كاتوكران بس سنت دكتورش تاربو بات لجو كمايت أنش موتوال أي تكم تبلا كلاج بوالالي ولدا بمبيتاتشين هذه المتة أنش تاوك يالش بلاس أبرون يوسدش ما أمنتون يتكبش بسلام ولدا لجوان كذي لا يزا نتنا قرش تاك الله شو بدو سوتش يتفقوسون دورن ناك الله جن يس أبرو قد داس تجرون إني أمريتون خرس مدروها بيوت أزيا كابيرمو أباتو تاتشين دروي من نجورن نجور بزيوست سلات يتصور على سأقول هو الله زيوس تعلن مبالغ بتأمل زيوس إني أفعل لكني قالوا يانس أفعل لما أغنيتنا فعل لكني نبرو كذي ما في تمن لكرناشو كرسا مدرن وهاون أستنتن ندم يجيت أنتو يانن يتناون ورقة أمتتن كميات سوش كاروش دان سناساي 10 مليون منا من سلالون تناتو كجاتنا على جن يجن زبوهني تابي كانوا يشكرون وروح على يالنو بترفع جن أهونم يتوالون نجرن دالله هنو بزيبه مدياو زوري علي يمت تايو هلاچوم بوچم بوسم يالاچو يبيتا كرسيان لجوچ يهوناچو خلو هلاچوم تواابراچو يچين يبيتا كرسيان چگر كبيتا كرسيان بستقرنا كسنبت مرتبيتو النزي سوست عرات بيروش كالهون بستقر ليرامن ببيتا كرسيانوا كاتر جمرو يتجمرم نجر عندم سراسل الليل يهنا دمو يلمات غنزب سلمي اسفلقو غنزب سلمي اسفلقن هلاچون انتتتوابرون دج سلام يمسر رواون دج سلام سبل بيت سكرستنا بيت يسنبت مسعد مسعد اجابيت يبيت اللي هي ماطر عطرنا منجد يكانات ماديريا يتبقى بيت يمحلو لما تدرك غنزب ياسفلقالنا كلاتشن يتبابر
አድርገን ቤተክርስቲያናችን መለወጥ ያስፈልገናልና በዚህ ሁላችንም እንድንተባበር በውስጥም በውጭም ከዚህ ከቤተክርስቲያኑ ዙሪያም ያላችሁ ሁሉ በትብብርችን እንድናደርግ እግዚአብሔር ይፍቀድልን። ሌሊቱን የባረከ አምላክ ማዓልቱን ባርኮ ቀድሶ እንዲያውለን ሀገራችንን ኢትዮጵያን ጽኑ ሰላም እንዲያደርግልን ህዝበ ክርስቲያኑን በሰላም እንዲጠብቅልን ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ስራችን ሁሉ ቅዳችን ሁሉ እንዲሳካ የእግዚአብሔር ፈቃዱ ይሁን። ሁሉን ነገር ከእግዚአብሔር ሲሰጠነውና እግዚአብሔር እንዲሰጠን ያድርግልን ያሳርግልን ይቀበልና አምላካችን እመቤታችን ቅድስተ ቅዱሳን ድንግል ማርያም በእኛ ባለኑ ሁሉ በህዝበ ክርስቲያኑ ቤት ሁሉ በችግሩ ሁሉ ተገኝታ ችግራችን ፈታ ለመልካም ነገር እንድታዘጋጀን ቅዱስ ፈቃዱ ያሁንልን። አቡነ ዘበሰማያት እንበል። ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። አብረን አመስግኑት ስራግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት ስራግሩም ድንቅ ነው በሉት። ባስኮ ደብረገነት ቅዱስ ገብርኤል ካቴድራል ይህ ያጸደ ህፃናት ትምህርት ቤት ግንባታ የመሰረት ድንጋይ በብፁዕ ወቅዱስ አቡነ ማቲያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጥር 9 ቀን 2012 ዓመተ ምህረት ተቀመጠ። ወስብሐት ለእግዚአብሔር። ለአጸደ ህፃናት ነው በግራም በቀኝም የምናየው ቤት እንዲያው ምን ያክል ተሳትፎ ያደርጋል ህዝቡ ለዚህ ትምህርት ቤት? በግራ በቀኝ የሚታየው ይህን የሚታየው በዚህ በኩል ምን የምናየው ላጸደ ህፃናት ተብሎ ተጀምሮ ከዚህ የደረሰ ነው። በቅዱስ ገብርኤል ፈቃድ እርዳታ ነው ከዚህ የደረሰው እንጂ ህዝበ ክርስቲያኑ ለዘመናዊ ትምህርት ቤት ተብሎ ሲጠየቅ ብዙ አስተዋጽኦ አያደርግም። ለንዋየ ቅድሳት፣ ለቤተልሔም ግንባታ፣ ለቤተ ክርስቲያን ግንባታ፣ መንበር ለመግዛት፣ ምንጣፍ ለማንጠፍ ሲጠየቅ በደንብ አድርጎ ይሰጣል። ትምህርት ቤት ግን የቤተ ክርስቲያን አካል አይደለም ብሎ ስለሚገምት ብዙ አስተዋጽኦ አያደርግም። ነገር ግን ህዝበ ክርስቲያኑ መጀመሪያ ከቤተ ክርስቲያንም በፊት መስራት የነበረበት ትምህርት ቤት ነው። ትምህርት ቤት ሰው ያተርፋል። በቤተ ክርስቲያን ዘመናዊ ትምህርት ቤት የሚማሩ ህፃናት የቤተ ክርስቲያን ልጆች ይሆናሉ። ከቤተ ክርስቲያን በፊት ትምህርት ቤት ቢሰራ፣ ከዛ ደግሞ ቤተ ክርስቲያን ቢሰራ መሰረት ያለው ነገር መሰረት ያለው ትውልድ ይፈጠራል ይገኛል የሚል ሐሳብ አለ። ግን ለትምህርት ቤት ብዙ ማስተዋጽኦ ያደርግም። አባታችን አብረን አመስግኑት ስራግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት ስራግሩም ድንቅ ነው በሉት። እንግዲህ በእኛ ሀገር በእውነት ቅድም እንዳሉት ለቤተክርስቲያን ሲባል ወይ ህንጻ ስራ ሲባል ወይም ንዋየ ቅድሳት ሲጠየቅ ፈጥነው የሚያደርጉ አሉ። አሁን እኔ የሚያስደንቀኝ ነገር እዚህ በግብጽ ኦርቶዶክስ ተዋህዶ ቤተክርስቲያን መጀመሪያ ህፃናት ላይ ነው አእምሯቸው ላይ ነው የሚሰራው ስራው። ከዛ ቤተክርስቲያኗ የምትተዳደርበት ሰርተው ህፃናቱን ቀርጸው ለክርስትናው ካበቋቸው በኋላ ነው ቤተክርስቲያን የሚሰሩት። እና ይሄ ሂደት እንዴት ይመጣል ብለው ያስባሉ? በግብጽ ሀገር መጀመሪያ የሚሰራው ካህናቱ መምህራኑ የሚሰሩት በሰው ጭንቅላት ላይ ነው። መጀመሪያ መሰራት ያለበትም የሰው ጭንቅላት ነው። የሰው ጭንቅላት መጀመሪያ መሰራት አለበት። መንፈሳዊ ትምህርቱንም ዘመናዊ ትምህርቱንም ጎን ለጎን እየተማረ ከዛ ደግሞ በመንፈሳዊ ትምህርት አገልግሎት የሚሰጥበት መስራት ይቻላል። አሁን ግን
ክቡር አባታችን ሁላችንም በርትተን ወደ ምንት በመጀመሪያ ከህንፃ ቤተ ክርስቲያኑ በፊት የህንፃ ስላሴ አይምሮ ወይም ጽንቅላቱ መሰራት አለበት። የኔም የርሶም የካህናቱም የመምራሩም ኃላፊነት ነው። ዘመናዊ ትምህርት ከመንፈሳዊ ትምህርት ጋር በጋራ ባንድነት አድርገን ካስተማርናቸው በዚህ ትምህርት ቤት ገብተው የሚማሩ ልጆች ዘመናዊውን ይማራሉ፣ ግብረገብነቱን ይማራሉ፣ መንፈሳዊነቱን ይማራሉ፣ ምስጢረ ስላሴን ይማራሉ። ከዛ ወደፊት መጀመሪያ ማስቀደም ያለባቸው ቤተክርስቲያን መሆኑን በደንብ አድርገው እየተማሩ ካደጉ በኢትዮጵያ ትውልድ ታፈራለች፣ ተረካቢ ታገኛለች። ቤተክርስቲያንም ትውልድ ታፈራለች፣ ተረካቢ ታገኛለች። ስለዚህ በመጀመሪያ መስራት ያለብን እለት እለት በእለተ ሰንበትም በወራዊ በዓልም መንፈሳዊ ዘመናዊ ትምህርት ቤት ከቤተክርስቲያን ጎን ለጎን መሰራት እንዳለበት የምእመናን ልጆች በቤተክርስቲያን አጸደ ሕፃናት ገብቶ መማር እንዳለባቸው ማስተማር አለ። መቅደም ያለበት ትምህርት ነው። የሰው ጭንቅላት ማወቅ አለ መማር አለበት የሚል ድርሻችን ከተወጣን እርግጠኛ ነን በአጭር ጊዜ ውስጥ ለውጥ እናገኛለን። መቅደም ያለበት ግን ህንፃ ቤተ ክርስቲያን ህንፃ ስላሴ የህንፃ ስላሴ አይምሮ መገንባት ነው ያለበት። በዚህ እንደዚህ አይነት ነገር ብንሰራ ጥሩ ውጤት እናገኛለን የሚል ሐሳብ አለኝ። አባታች እንግዲህ አንዳንድ በዚህ በአዲስ አበባ ሀገረ ስብከት ስር እንደዚህ በአጸደ ህፃናት እስከ 8ኛ ክፍል ድረስ እንደዚህ የደረሱ አንዳንድ አሉ። ግን ለሁሉም ቤተክርስቲያን ያስፈልጋል ብዬ አስባለሁ። አሁን ይህ የአስኮ ደብረ ገነት ቅዱስ ገብርኤል ቤተክርስቲያን አርአያና ምሳሌ ይሆናል ብለ ያስባሉ? እውነት ነው። በአዲስ አበባ ውስጥ ብዙ አብያተ ክርስቲያናት አሉ። ጥቂት አጸደ ህፃናት ያላቸው አብያተ ክርስቲያናት አሉ። እነሱ በቂ አይደሉም። ይህ ምናልባት ለሌላ አርአያ ይሆናል ብለን ዛሬ ባናስብም ወደፊት ተሰርቶ ተገንብቶ ሲያበቃ አርአያ፣ ጥሩ አርአያ፣ ምሳሌ ይሆናል። ነገር ግን ምእመናን በእውነት ይህ አጠንክረው እንዲይዙት ሰንበቴ ቤት ከሚሰሩ ፉካ ከሚሰሩ መቃብር ቤት ከሚሰሩ አጸደ ህፃናት ቢሰሩ ለቤተ ክርስቲያናቸው ጥሩ ውጤት ያስገኛሉ። ከፉካ ጥቅም የለውም፣ ከሰንበተ ቤት ጥቅም የለውም። ጥቅም ያለ ትውልድ አይፈራበትም፣ ትውልድ አያድግበትም፣ የትውልድ ግንበ ጥንቅላት አይገነባበትም። ስለዚህም ሐውልቱን ከምናሳየው ፉካው የፉካውን እንደዛ የተጻፈውን ጽሑፍ ከሚያነብ ትምህርት ቤት መጥቶ በቤተ ክርስቲያን ዙሪያ ያለውን እንደ በትንሹ አሰርቱን ትእዛዛት እየተማረ እንዲሄድ ብናደርግ ጥሩ ትውልድ ማፍራት እንችላለን። ስለዚህ እግዚአብሔር ፈቅዶልን ይህ ትምህርት ቤት ስራ ከጀመረ ለብዙ አብያተ ክርስቲያናት አርአያ ይሆናል የሚል ሙሉ እምነት አለኝ። አሁን ከምን ይጀምራሉ እስከ ምን ይደርሳሉ? አሁን በዘንድሮ በ2015 ዓመተ ምህረት እግዚአብሔር ይመስገን ግንባታው ተጠናቋል። ጥቂት ፊኒሽንግ ስራዎች አሉብን። እነሱን ካጠናቀቅን በኋላ በ2016 ዓመተ ምህረት የመጀመሪያ አጸደ ህፃናት እንግዲህ በአጸደ ህፃናት እንጀምራለን። ከቻል ብዙ ክፍሎች አሉን። እንደው አንደኛና ሁለተኛ እስከ ሶስተኛ ለመጀመር እቅድ አለን። ዝሮ ዝሮ ቅድም እኛ ማቀር ነው፣ የሚፈጽመው እግዚአብሔር ነው። እግዚአብሔር ይፈጽምልን። በአጠቃላይ ለዚህ ለአጸደ ትምህርት ቤት ግንባታ ምን የሚያስተላልፉት መልእክት አለ? እንግዲህ ይህ ግንባታ እንደምትመለከቱት ብዙ ነገር ይቀረዋል። እኛ እንዳልናችሁ ተስፋችን በጀታችን ምእመናን ናቸው። በሀገር ውስጥ ያሉትም በውጭ ሀገር ያሉትም ምእመናን የእኛ የቤተ ክርስቲያን ልጆች ናቸው፣ የቤተ ክርስቲያን በጀቶች ናቸው። እነሱን ተስፋ አድርገን ነው ይህንን ተስፋ የጀመርነው። ስለዚህ ወደፊት በዚህ ብቻ የሚቀር አይደለም። ከአንደኛ ደረጃ እስከ ሁለተኛ ደረጃ እስከ ኮሌጅም ለመክፈት እቅድ አለን። ሰፊ ቦታ አለን። በጣም ሰፊ ቦታ አለ። ለብዙ ነገር ለመንፈሳዊም ኮሌጅ ለዘመናዊም ኮሌጅ የሚሆን ሰፊ ቦታ አለን።
ስለዚህ ምእመናን በተቻለ መጠን እጃቸውን እንዲዘረጉልን የጀመርነው ጅማሬ ከፍጻሜ እንዲደርስ ብዙ እንትኖች አሉ። እዚህ አካባቢ ያሉ ነገሮች የህፃናት መጫወቻ ያስፈልጋል። ብዙ ነገሮች ማለት ለአንድ ትምህርት ቤት የሚያስፈልገው ነገር ያስፈልጋልና በተለይ አቅም ያላቸው ቤተክርስቲያን ልጆች ይህንን እንድትተባበሩን በቤተክርስቲያን ስም በቅዱስ ገብርኤል ስም መንፈሳዊ መልእክትን አስተላልፋለሁ። መጋቢ ብሉይ ፈቃደ ስላሴ ይህንን ቃለ ምልልስ ስላደረጉልን ከልብ እናመሰግናለን። አብረን አመስግኑት ስራግሩም ድንቅ ነው በሉት እግዚአብሔርን አመስግኑት ስራግሩም ድንቅ ነው በሉት። ስሜ ጌትነት ተፈራ ይባላል። የክርስትና ስሜ ወልደ ጊዮርጊስ ይባላል። የሥራ ድርሻዬ ያስኮ ደብረገነት ቅዱስ ገብርኤል ካቴድራል ምክትል ሊቀመንበር ነኝ። በጣም አመሰግናለሁ። እንግዲህ እዚህ ጋር ስለነዚህ 12 ክፍል እስኪደርሱ ድረስ የተደረገውን ጥረት ባጭሩ ቢነግሩን። አመሰግናለሁ። ከጅምሩ ጀምሮ ነው የምናገረው። የአሁን ትምህርት ቤቱ ያረፈበት ቦታ ለኑሮም ለትምህርት ቤትም አመቺ ያልነበረ ቦታ ነው። በጣም በሙጃና ባላስፈላጊ ሸምበቆ ነው የመሳሰሉ አትክልቶች የተሞላ ነበር። አዎ የቆሻሻ መጣያና መጸዳጃም የሚደረግበት ቦታ ነበር። ከፍለፊት የሰንበቴ ቤትና አንዳንድ ቤቶች ነበሩና እነሱን ሽፋን ተደርጎ በቃ በፍጹም የቤተክርስቲያን አካል በማይመስልበት ሁኔታ ላይ ነበር የነበረው። ያንን ከማጽዳት ነው ስራ የተጀመረው። እኔ አሁን የሰበካ ጉባኤ የህዝብ ተወካይ ከመሆኔ በፊት ከዛሬ 3 አመት በፊት የዚህ የልማት ኮሚቴ ጻፊ ነበርኩኝ። እንደ አካባቢ ልጅነታችን ከጊዜያችን እድሜያችን ሲደርስ ለመቆርቆር ገባንና በዛው ትምህርት ቤቱም ላይ በኮሚቴነት ተዋቅረን መስራት ጀመርን ከአካባቢ ጓደኞቼ ጋር። እና የነበረው ሁኔታ እንደዚህ አመቺ ያልነበረም ለትምህርት ቤት። ግን ኮሚቴዎቹ እንዳሉ የጓደኞች አብሮ አደጎች ነበርን። በወቅቱ የነበረውም ሰበካ ጉባኤ እንዲሁ ጓደኛችን የነበረ ልጅ ነበርና ምን እናድርግ ሲል መጀመሪያ ከራሳችን መዋጮ በማዋጣት የሚያስፈልጉትን ብሎኬቶቹንም ብረቶችንም የቀን ሰራተኛ ሂሳብንም ከራሳችን በማገጫጨት ጀመርን። ወደ አካባቢ ወጣቶች ፕሮሞት በማድረግ ስራ የሚሰሩ አካባቢ ወጣቶችም ከሚሰሩት ነገር ላይ ለቅዱስ ገብርኤል ብለው የሚያስቀምጧትን ገንዘብ ወደዚህ በማምጣት በሳጥን ስራውን እንዲያበረታቱ እንዲያድጉ አደረግን። በሌላም ዓለም የሚኖሩ በአሜሪካ በብዛት የሚኖሩ የዚሁ አብረውን ያደጉ ወንድሞች አሉ። እነሱም ጭምር አስተዋጽኦ አድርገው ስራውን ማስኬድ ጀመርን። ጥር 9/2012 ነው መሰረቱ የተጣለው። እኛ ስራውን የማጽዳት ስራውን ከዛ በፊት ነው የሰራነው። ፕላኑን መሐንዲስ ወንድሞቻችንን ምናምን ማስተባበሩን ከዛ በፊት ነው የጀመርነው። ግን ስራ ያው ተጀምሯል በተግባር የሚባለው መሰረት ሲጣል ነውና መሰረቱን ከዛ ቀን ጀምሮ ስለጣል በዛ ቀን ነው ቆፋሮ ምኑ ሁሉ ነገር ቀጠለና ስራውን በዛ መልክ አካሄድን። ብዙ ከባድ ችግሮች ገጥመውናል። ፋይናንሻል የሆኑ ችግሮች ለሱ ደግሞ ብዙ ትብብር ያደረጉልን ደግሞ ያካባቢ የሚሆኑ ሰዎች ያካባቢ የሚያልሆኑ ሰዎች ቅዱስ ገብርኤል ፍቅር ለቅዱስ ገብርኤል ፍቅር ያላቸው ብዙ መሐንዲሶች ሀብት ያላቸው ግሬደር ያላቸው ሰዎች ሁሉ በጣም በቅንነት ይተባበሩን ነበር። ከገንዘብ ጀምሮ እስከ ምክር ጥሩ ጥሩ የሆኑ ምክሮችን በማድረግ በዛ መልኩ ጀምረናል። አሁን ያለበት ደረጃ እንግዲህ ከፍ ያለ ወጪ የሚጠይቅበት ደረጃ ላይ ደርሰናል። ብዙ ክፍሎች እንደሚታዩት ብዙ ክፍሎችን ፊኒሺንጋቸውን ጨርሰናል። ጥቂት የፊኒሺንግ ስራዎች ነው የቀሩን። ግን በዚህ በኩል እንደምናየው ደግሞ የግራውንድ ዋን የሚሰጡ ቦታዎች አሉን። ኮለን የቆሙባቸው ቦታዎች
እነዚህም ቦታዎች በጣም በትልቅ ትግል ገንዘብ መጥራት ተከስቶ ኮሮናም ሲከሰት ሌሎች ቤተክርስቲያንም በወቅት ውስጥ ዘጋ የነበሩ የካፒታል እጥረት ገጥሞን ግን በትግል እና በትልቁ ድርሻ የቅዱስ ገብርኤል ነው የመላኩ የቅዱስ ገብርኤል ድርሻ ገንዘብ የለንም ብለን በሰጋን ሰዓት ማንንም በአውደ ምረት በማይለምንልን ሰዓት ቢለመንም የሚረባ ገንዘብ ባልተገኘበት ሰዓት ቅዱስ ገብርኤል በየወቅቱ ቆጠራ በመንቀመጥ ሰዓት ከተጠበቀው በላይ ገንዘብ እናገኝ ነበር ይሄንን ለመናገር እድሉን በማግኘቴ በጣም ደስ ይለኛል ስለ ቅዱስ ገብርኤል ለመመስከር ለምን በተግባር ያየሁት ነው አብረን አመስግኑት ስራግሩም ድንቅ ነው በሉት እግዚአብሔርን አመስግኑት ስራግሩም ድንቅ ነው በሉት አሁን ይሄ ታች ግራውንድ አለው ከግራውንዱ እስከዚ ድረስ ይሄ አጠቃላይ ዙሪያውን ኤል ሼፕ ይገጥማል ማለት ነው አዎ ዙሪያውን ኤል ሼፕ ይገጥማል የዚህኛው የመሬቱ ስላቭ ለዛኛው የጣራ ስላቭ ይሆናል ከስር የሚገኘው ክፍሎች ለካቴድራሉ መገልገያ መግቢያቸው በሌላ በኩል ሆኖ ለካቴድራሉ መገልገያ ይሁኑ ብለን ነው ያሰብነው በዛው ወጥቶ አዎ ከቤተክርስቲያኑ ጋር ሳይገናኝ በዚህኛው ደግሞ የሚገኘው የመጀመሪያው ፍሎር ክፍል ጀርባ ወደዛ ያዞረው ለካቴድራሉ ለቢሮነት መገልገያ ይሆናል ብለን ያሰብነው ነው በዚህ በኩል ያለው ደግሞ ለትምርት ቤት ለማለጻናቱ የትምርት ቤት ክፍሎች ይሆናሉ እነዛ በሮች ደግሞ በፍጹም ካህናትም ምመናንም የማይመላለሱበት ሆኖ ይዘጋል በራችን መግቢያ መውጫ በራችን የሚሆነው ትልቁ እዚህ ጋር ነው እዚህ ጋር ትልቅ ዲዛይንና ፕላን አለን ቢሮዎች አሉን መምህራን ቢሮ የህክምና ምናምን ማከሎች ይኖሩታል ይሄን ይመስላል ያለው ሁኔታ በጣም ጥሩ ነው እንግዲህ ትልቁ ነገር ለሰዎች ግንዛቤ መፍጠር ያስፈልጋል እኛ ሆን የተጎዳነው ልጆችን ኮትኩተን በቤተክርስቲያን በማላማሰደጋችን ባለማስተማራችን አሁን ቤተክርስቲያን የሚያቃጥል ትውልድ ተፈጥሯል የማያቃጥል ትውልድ ተፈጥሯልና ይሄ ደግሞ ቤተክርስቲያንን ይጎዳል ነገ ማናገኘው ነገር ይፈጠራል ስለዚህ ይሄ ትልቅ ነገር ነው ለቤተክርስቲያናችን ትልቁ መሰረታዊ ነገር ነው ልጆቻችንን ይዘን ማሳደግ እንችላለን ልጆቻችን ነገ የቤተክርስቲያኑ ተረካቢ ሊሆኑ ይችላሉ በሃይማኖት እንዲቀበብሎሹ ያደገ የሚሄደው በእንደዚህ አይነት ትምርት ቤት ነው እና ይሄ ጥረታችሁ አብቦ ፍጻሜ እንዲያገኝ አምላካችን ቅዱስ ፈቃዱ ይሁን ለወዳጅ ለዘመዶቹ ለጓደኞቹ የሚያስተላልፉት መልእክት ምንድነው እሺ በድጋሚ አመሰግናለሁ ምስጋና ማቅረብ ሲጀምር ቅዱስ ገብርኤልን አስቀድማለሁ እግዚአብሔር አምላካችንን እናስቀድማለን ክብር ለሱ ይሁን ምስጋና ለሱ ይሁን ቅዱስ ገብርኤልን አስቀድማለሁ እግዚአብሔር አምላካችንን እናስቀድማለን ክብር ለሱ ይሁን ምስጋና ለሱ ይሁን ከዛ በመቀጠል እርሶን አመሰግናለሁ የዛሬ ጊዜውን በቁጥር ባላቀም ግን 1983 አካባቢ መስለኛል እርሶ በአዲስ አበባ ላይ ስብከት ሲጀምሩ እኔ ትንሽዬ ልጅ ነበርኩ የ7ኛ ክፍል ተማሪ ነበርኩኝና በፍጹም እርሶ ሊያስታውሱኝ አይችሉም እና ብዙ ስብከት ወንጌልን የሚያካሂዱት ከነበሩ ደብሮች ውስጥ አንዱ አስኮ ገብርኤል ነበር ቤተክርስቲያንም ብናቅ ግን ወንጌልን በደንብ ጠልቀን እንድናቅና ከአባታችን ሆይ ጀምሮ ውዳሴ ማርያምን እስከመማር ድረስ ያበቁን እርሶ ኖት ቤት ውስጥ የሚያምልኩት ያለውን አምልኮት እየተቃወምኩ ምን ይያልኩኝ ዛሬ ላለሁበት ቦታ በቅቻለሁ በያስባለውና በፍጹም ከዛ በፊት አላቅም ነበር በመቀጠል ደግሞ በዚህ ስራ ላይ ከመጀመሪያው ጀምሮ የነበሩ ጓደኞቼ አብሮ አደጎቼ ወንድሞቼ የሰበካ ጉባኤ ሊቀመንበር የነበሩት ጓደኞቻችን ወንድሞቻችን አሁን ባይኖሩም እዚህ በጣም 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 ትልቅ ክብር ለምን እነሱ ናቸው ያመጡን እነሱ ናቸው ብዙ ነገርን ያሳወቁን አሁንም ሰራውም የሰበካ ጉባኤን ስራ መስራትም የቻልኩት ከነሱ ስር ሆኜ በሰማሁት በተማርኩት እንጂ በፍጹም የቤተ ክርስቲያን ስራ ከባድ ነው አላቅም ነበርና ለእንደሱ ሁሉ ምስጋና አቀርባለሁ አስኳ አካባቢ ላሉ በውጭ ሀገር ላሉ ያስኮ ወጣቶች ንግድ ቤቶች ሳጥን አስቀምጠን ገንዘብ ይሰጡን የነበሩ ለነዚህ ሁሉ
مسكانا كربالو لمنا كاتشوم كروكم لمتو ككربم لمتو إهن لدقفو بحسابم لدقفو بغنزبم لدقفو يا كدوس غابريل وداتوش إهن لردون هلو مسكانا كربالو لو دفيتم إهن بيت إهن تمرت بيت لماستردر بزو يمي السبوت نغر على بزو وطاتوش بزي هسعناتوش بزي بيتا تمرت بيتوست اندي تانت منفساي تمرتم قلنا لقلنا تسطتو وداسي مريم اندي مارو تدرغو لهاجراتشن اورتودوكسن ميوكلو تولدن لمافرات يا نزام وچ يالوتم لجوچ وندموچاچن حساب نونا እናገዛለን እንረዳለን ብለዋል ባሉት መሰረትም ከጎናችን ሆነው እንዲያግዙ እንዲረዱ ምስጋናችን አይለያቸው አመስግኑን አመስግኑት ስራግሩም ድንቅ ነው በሉት እግዚአብሔርን አመስግኑት ስራግሩም ድንቅ ነው በሉት ስሜ ዮሐንስ ወልደ ገብርኤል ይባላል የስራ ድርሻ የለማ ኮሚቴ ሰብሳቢ ነኝ እንግዲህ የሰው አእምሮ የሚሰራበት ህንጻ ስላሴ የሚታነጽበት ስለሆነ ምንድነው ራእይ ለዚህ መዋለ ህፃናት አዎ መዋለ ህፃናቱ ያልጆች አርገውበት ነጋገር የሚጠቅም እንደ ዜጋ የቻልነው ነገር አስተዋጽኦ ለማድረግ ነው የለፋን የሞከርን ማለት ዚማት ባትወል እንደማረጋችን ቁጭትም ነበርበት ልጆች አልባሌ ቦታ ላይ ሲውሉ የተላዩ ቦታ ላይ ወይም በመናፍቅ ትምርት ቤት ሲማሩ በብዛት ምናይበት ሁኔታ ነበር አሁን እዚሁ ግቢያችን አጥቢያችን ላይ ልጆቻችን ተምረው የተሻለ ለሀገርም ለወገንም የሚጠቅሙ ዶክተርም ዶክተር የሆነ ካህን እንዲወጣበት ዲቴል ብዙ ነገሮችን የሚያቁ ያገርን ገጽታ የሚቀይሩ ልጆችን እንዲወጡበት ለማድረግ ነው አና ራይ እሱ ነው ይህ የኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ይሄንን በራሳችን መምራን በራሳችን ልጆች በራሳችን መምራን እና አስተማሪዎች በራሳችን ቤተክርስቲያን በማስተማር በማሳደጋችን ምን ይሰማል? እነሱ ነው በጣም ደስ የሚል ነገር ነው ይበረታታም ነው በዚህ በጣም ደስተኛ ነኝ እኔ አሁን ምናልባት ማለጻናት ነው እንደ የመጀመሪያ ፌዝ ጅማሬያችን ወደፊቱ ግን እዚሁ ግቢ ላይ እታች ብዙ ሰፊ ቦታዎች መሬቶች ስላሉ እዛ ላይ ቀጥሎ ሃይስኩል ለመጀመር አሳባለን ሜዲካል ኮሌጅ ሆስፒታሎችን ለመስራት ወደፊት እቅዳለን በእቅድ ደረጃ ማለት ነው አሁን ግን ለመጀመሪያ ፌዝ ይሄን አጸደ ጻናት በሚቀጥለው አመት ለማስጀመር እየሰራን ያለንበት ሁኔታ ነው ይሄን ስራ ለማጠቃለል ምንድነው የምታስተላልፈው መልእክት ለዓለም ህዝብ ዋናነት በሚቀጥለው አመት ለማስጀመር የፊኒሺንግ ስራዎች ናቸው ሆነ ያሉብን ዋናው የሚባሉ ማለት ነው እነሱ የበር የመስኮት የቀለም የጂፕሰን ስራዎች እነዚህ ዲቴይሉን በተደራጀ ወረቀቱን እንተናናልኩት እነሱ ነው የሚያስፈልጉን ማቴሪያሎች ማለት ነው ስለዚህ በዛ ልክ ክብርስትልን ለምታላም ብታገዙንም ይሄ ለማስተላለፍ ነው ውድ ተመልካቾቻችን በመላው ዓለም ሆናችሁ ይሄንን አይነት የለማስ ስራ የሰው አእምሮ የሚሰራበትን ስራ አበረታቱ ማበረታታት ያስፈልጋል ገና አልገባንም ህንጻ ከመገንባት በፊት ትውልድ የሚተካበትን የስላሴን ህንጻ መገንባት አስፈላጊ ስለሆነ አቅማችሁ የፈቀደን ሁሉ እንድታደርጉ ቤተክርስቲያናችን በቅዱስ ገብርኤል ስም ጥሪዋን ታስተላልፋለች ይህንን ነገር ከቆሻሻ ማጣያ አውጥተው የሰው አእምሮ የሚሰራበትን ለሰሩ እኔ በቅድሚያ አመሰግናለሁ በርቱም አቅማችን በፈቀደ ሁሉ እንረዳቸዋለን አመሰግናለሁ እግዚአብሔር ውድ የኦርቶዶክስ ተዋህዶ ልጆች አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73744475 በአዋሽ ባንክ 01 32 05 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60
4152 በ0920 74 46 22 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።